ይህ ታሪክ የተፈጸመው ከ30 ዓመታት በፊት ነበር። በደቡብ ኦሞ ዞን አርቦሪያ አካባቢ የምትገኘው ጎንደርባ ከቅርብና ከሩቅ በሚመጡ ተወላጆች ሰላማን አጣ ከቆየች ሰነባብታ ነበር። ይህ ጉዳይ እጅጉን ካሳሰባቸው የአካባቢው ሽማግሌዎች መካከል ግራዝማች ሱራጊኖ ቀዳሚው ሰው ናቸው። እኔ አርቦሬ ላይ ተወልደው ከማደግ በላይ እስከ የባህል መሪ ድረስ የሚታወቁ አዛውንት ከወዳጃቸው ከአመር መሪው ከባላምባራ ሳይኬ በርናስ ጋር በመነጋገር ከ10 በላይ የሚሆኑና በተለይ ቦረና፣ ሐመር፣ ኮንሶ፣ ጸማይ፣ ዳሰነች፣ ኒያንጋቶ፣ ሙርሲ፣ ካራ፣ አሪና ሆር የተባሉ የህብረተሰብ ተወካዮች የሚሳተፉበት የሰላም ጉባኤ ለማካሄድ ወሰኑ። ግራዝማች ሱራጊኖ ወጥናቸው ሰምሮ በሆራይ ካቲት 1985 ዓመተ ምህረት ላይ ያካባቢው ግጭት ተዋናዮችና ጥሪ ያደረጉላቸው የህብረተሰብ ክፍሎች አርቦሬ ላይ ለሶስት ቀናት ተሰበሰቡ። በመጀመሪያው ቀን ስብሰባ ላይ ስለ ችግሮቹና መፍትሄዎቹ በሰፊው ተወያዩ። በሁለተኛው ቀን ጦሮችን የመርገም የማዶልዶም የመስበርና ኩይሳ ውስጥ የመቅበር ስነ ስርዓት ተካሂዷል። በመቀጠልም በሴት መሪዋ ቡኖ ኤሌማ በኩል የወንድ መሪዎቹን ጸጉር ቅቤ መቀባት ዘንጋቸው ሲመርቅ አቅም እንዲኖረው በቅቤ የማራስና እርስ በርስ ስጦታ የመቀባበል እንዲሁም ከብት ከታረደ በኋላ በተለይ ሞራው የሰላም ምልክት ይሆን ዘንድ ባንገስ ላይ የማጥለቅ ስነ ስርዓት ተካሂዷል። በሶስተኛው ቀን ያስተዳደር ተወካዮችና ለማቀፍ የማህበረሰብ ጥናት ባለሙያዎች በተገኙበት የተገኘውን ሰላም ወደ ዘላቂ ልማት ከማሽጋገር አንጻር መሰራት ስለሚኖርባቸው ጉዳዮች ተነጋግረዋል። ሁሉም እንደየባህሉና አመነቱ በመመራረቅም የሶስቱ ቀን ጉባኤ ተጠናቋል። በዶክተር አሉላ ፓንክረስት አማካኝነት ይህ ስነ ስርዓት በካሜራ ከተቀረጸ 10 ዓመታት በኋላ ፕሮፌሰር ኢቮስትሬከር በባለ ታሪካችን በግራዝማች ሱራጊኖ በኩል ለዓለም አቀፉ ማህበረሰብ መልእክት አለኝ ቶሎና የሚል ጥሪ ተደረገላቸው። እሳቸው ማርቦሬ ላይ ተገኝተው በባለሙያ ተጨማሪ ፊልም ቀረጻ ተካሄደ። በመጨረሻም ቤሪ ዘ ስፒር ጦሩን ቅበረው በሚል ርዕስ ፊልሙ በጥሩ ሁኔታ ተዘጋጅቶ ለእይታ በቃ። በሀገረ ፈረንሳይ በፓሪስ ከተማ ላይ በተካሄደ የፊልም ፌስቲቫል ላይም ተሸላሚ ለመሆን በቃ። የእንግሊዝኛው ፊልም ከተዘጋጀ 15 ዓመታት በኋላ በ2012 ዓመተ ምህረት ዶክተር አሉላ ፓንክረስት፣ ፕሮፌሰር ኢቮ ስትሬከርና የፊልም ባለሙያው ተስፋውን ሐዲስ ለሶስተኛ ጊዜ ወደ አርቦሬ ተጓዙ። ይሁን እንጂ ከኛ ብርቱ የሀገር ዋርካ ጋር በህይወት ለመገናኘት አልቻሉ። የእርቅና ሰላም አርበኛው ግራዝማች ሱራጊኖ ከዚህ ዓለም በሞት ተለይተው ነበር። በመጨረሻ የኢትዮጵያ ጥናትና ምርምር ተቋም ወዳጆች ማህበር አመራሮች በሶስት ዘመን የተዋቀረው ይህ ፊልም ለኢትዮጵያን የሚታይበት ጊዜ መድረሱን በመረዳት የግራዝማች ሱራጊኖ ልጅ ሆኑት ሆራ ሱራ በተገኙበት በአዲስ አበባ ዩኒቨርሲቲ 6 ኪሎ ግቢ ራስ መኮንን አዳራሽ ውስጥ ግንቦት 4 ቀን 2014 ዓ.ም ተብለት ይፋ የምረቃ ስነ ስርዓት ተካሄደ። በለቱ የክብር እንግዳ ሆነው የተገኙት ደቡብ ኢትዮጵያ ላይ በተካሄዱ ሀገር በቀል የርቀ ሰላም ጥናታቸው በህንድ ሀገር የፒኤችዲ ዲግሪያቸውን የሰሩት የሴቶችና ማህበራዊ ጉዳይ ሚኒስቴር ሚኒስትር ክብርት ዶክተር ኤርጎጌ ተስፋዬ ነበሩ። ይህ ዛሬ የምንመለከተው
ዘጋቢ ፊልም ለሀገራችን ትልቅ ትርጉም ያለውና በእጃችን ያለ ግጭት መፍቻ ፍቱን መድኃኒት ሆኖ ከዚህም ተነስተን ለቀጣዩ ጦር ከመናዘዝ ይልቅ በሰላማዊ መንገድ ያለ መግባባቶችን ግጭቶችን እየፈታን የተቻለንን ሁሉ በማድረግ የምንኖርባት ሀገራችንን የምንገነባበት ከፊታችን ላለው አካታች ሀገራዊ የምክክር መድረክ ብሎም ለኢትዮጵያችን አንድነት ለህዝቧም ሰላምና ብልጽግና ትልቅ እውቀትና ትምህርት ማስተዋልም የሚገኝበት ፊልም እንደሆነ ተስፋ አደርጋለሁ። ይህ አካባቢ በደቡብ ኦሞ ስምጥ ሸለቆ ውስጥ የሚገኝ ሲሆን የአርቦሬ ብሔረሰብ የሚገኙበት የአርቦሬ ምድር ነው። ያለንባት መንደር ግራዝማች ሱራጊኖ ተወልደው ያደጉባት ስፍራ ስትሆን ጎንድሮባ በመባል ትጠራለች። በ1985 ዓመተ ምህረት በየካቲት ወር የተካሄደ እርቀ ሰላም ነው። እዛ እርቀ ሰላም ላይ የመንግስትም አካል ነበሩ የብሔረሰብም ተወካዮች ነበሩ። የዚህ ታሪካዊ ጉባኤ ሐሳብ አመንጪና መሪ ተሆናይ የአርፖሬው ግራዝማች ሱራጊኖ ነበሩ። የግራዝማች ሱራጊኖ ልጅ የሆነው ሆራ ሱራ በጎንድሮባ ምድር ላይ በተካሄደው አስደናቂ የእርቅ ስነ ስርዓት ላይ ካባቱ ጋር በመሆን ጉባኤውን በማስተባበርና ካንዱ ቋንቋ ወደ ሌላ ቋንቋ በመተርጎም ቁልፍ ሚና ተጫውቷል። እዛን 11 ብሔረሰብ እና አርቦሬ አለ። አርቦሬ አለ። እሺ። ሐመር አለ። ሐመር እንግዲህ የመጣው ከዚህ ተራራ ነው። እሺ። ቦረና አለ ከዛ ተራራ ነው። የመጣ ከዛ ተራራ ነው። አራት አትልም ከዚህ ጸማይ አለ። ጸማይ አለ። ኮንሶም አለ። ኮንሶም አለ። ስድስት አትልም። እሺ። ከዛ ደግሞ በዛው እንጨርስ ከዚህ ጀርባ አሪ አለ። አዎ። ከዛ ደሞ ማሌ አለ። ማሌ አለ። ከዛ ደሞ ሙርሲ አለ። ሙርሲ ኛንጋቶም አለ። ዳሰናጭ አለ። እነዚህ ሁሉ ተሰባስቦ ነው 11 ደረጃ ካልሽ ነካ አፎ ኢምባ አፎ ጊዮይ ና ታይ ዱካ ዱካ ዴ ሳኪ ዴ ጋሪ ጋራ አፉሉ ሙፊታው ወኪደር ዴ ኑዋ ወልቲ ዱምኑ ጋሪ ጋራ አፉላ ሙፊታ ኤ ኑናማ ናሚ ሚላ ዴ ሴኔ ሴኔ ተሳ ወያዩ ለካን ጣካ ጋሪ ከመልጭ ፈናሪ ማን ሰኔ አቦራን አለን ጣካን አመሪ ሰኔ ጣካን ካማራ ሀጋራን ጣካን ቶሪያ አመሪ ጉደን ቶሪያ ለፉሞ ዋን ዱዮ ጀራን በልቲ አን ቁራታን ታርቡሪ ወስኪደር ነሽ ኪካል የስኮቶ አጋዲቲ ካከካና ኪካል የስካይስ አከን ወላቀምኔ ኪንካ ዳውቃይስ ወሊን ዱባኔ ሹፋ ካ አሽካይስ ጋዲ ሲሚዳሲኔ ዋቀው ካሚ ቶይቲ ውፊዳን ዳይቶ ቶይ ያቶችኔዩ አታ ጃሉም ቦና ጃሉም ቢታወር ቦራና ካና ወጀረ ጃሉ ዋንሱኒ ወለን ባርባኑ ኮታይ ጃሉ ናር ቦሬ ጀዲ ኦብለ ስሩፍ ሎፎ ጉለን ደምኑ ለማለ ጃሉ አባት ቶጨዲ አቶ ሀማ ፋም ቦራዱ በጣቱ ቀራ ካም ቦራና ካም ጃርስ ቦራናት ኮታ ጃሉ አባኑ ጋርሲዛ ለጉይ ዋቀው ባኑ ጉቺ አላ አብላ ዋግ ቦራን ወሉ ማን ምሽ ቦራን ቦራን ወቶች እና አጠይኑ ፈልኩ ነን ወሪ ወረ አባቴ ጋን ፈራ አባቴ ሚአ አመራ ሚአ ቦራ ሚአ በሸራ ሚአ ኡድራ ሚአ በለፈራ ሚአ ወሪ ወሪ ቦኩ አንተ ተካን ፈኒ ያሳጅ ደም ሲትዌ ወላድ ለማቀላ ዶጃ ለምን ትራንስፈራ ከተሙጃ ማለት ገኛ ትጅራ እንጆጊ እንጆሪ ኮሲንግ ንንገማዬ ይሁን ያከሰንጅራትን እነሰን ኸሽን በሪ ጎዳ ጎዳ ከግዲ አንተሻ ተተከበርደን ያንተ ኮፓይ ደየታ ሩይ ከን ንተንገማይ ፕሮቀርብ ሰመን ኢኖል ግን ታምዲ ከስ ኸነቀ ኢነንካ ዋን ሀርቀ ቁርቆደን ካም ወሪ ንግነሰን ኸነስ ወኑ አንገር ተገረ ኸኸይነ ኩዙን ጎደን ማን በለስ ኮጤተን ኢነን ወሐድ ሚን ኢኖል ንውሰኑ ሄለ ኮርስ ኸለ ከሊኑ ከተዲ ሄለ አምክሩን ከተማዊ ይግኪስ አማ ኑሞ ዋን ዱሪ ህሬኒ አካኩን ዱባ አአቦን ዱባ አባቦን ዱባ ወንዲ ኩን አኩሙ ጋድጀቴ ጋድሙዲ ጀቴ ጋድሙ ጀቴ ወራኒ ኩን አም ማንግስቲን ባተል ወልአዳ አንጀት
walini jesi na je chumu jeda abanda nyasu chubun kaya wamuna mbila wan fon na ma walti mi is yo na mi rijirat male kara wa kalle ak wa wa wanjin kam isan muta akani biji na bita unu wa ki naga lafti naga namu mona ma kamu walin ci nyu kwa wani digi sa har ka kana wal barbade wal warane wal ji hagi suni ata antakram nami hayu ye nami kalu arborentu ya indra tisan udu sinu tenna yani konson kunu gori kunu uti yani amma isan wan arboren yade ata am ilmi konso asu ufte ka yarte asu ufte warane lakinya warane balle sina wa kana fu warane na fa balle kod balle karaf agufun kam de kakoratin kam kabera rebun kam yojenne laftitu kar nabaralla a kar kar malat bar bar wana le salamu a magbia salamu mawqa bar iziga ne yetu ga iziga izaga tiluku tilkar tilkar betilq granna qany inchatoch qomou bawstu hullachinim baandinet andinet gabten izi maten ehn nagarun fatsimen salamun sir'at fatsimen tamalisen bezinu yotan bezinu indi nebere takamito mirqanun yakahedu indi nebere indi bilaw indi bilaw izi salam hindin matfo nagar yinnakal indi bari fayya bari fayya arat gizenu arat gizenu ሁላችንም እርቅ የማይጣላና የተጣላ ሁሉ እኩል እርቅ መግባት አለብን የሚለው ነገር ላይ ይሄን ነው አመር ኮሊኩ ቦራነዱ ከኡቴ አመር ኮሊኩ ኮንሶ ኡቴ ከገለባ አንሽ ከጸማይ በደርቆ ከራንሽ እጉሩውል ማቴስ አመር አርኩ አማይ ካሽ አመር ደንኩሩ የራብ ዘጋን ጋራ ካኮሊኩ ነው ተው አመስኪ ጊደ ታሱ የንኩ ባኑ ድኑ ወራኔ ድኑ ወራኔ ነው ድኑ አራዩ ያውባታን ዶልክ እሰኖባታኒ አማ ካሐፊ ወልቲ ዴቤ አማ እሰነቱ ዴቤ ወልፊት አማ ዶልክ የናጋምት ፍጣም ካናፉ ወልቲ ዱፋ ካካኔ ወራና ያድነ ጀነ አዋል አከና ነጋ ያምቡላ ጉዳደ ከከምን ካምባረ እንደምንም ብለው አንዱ ሲሰጥ የርቦረን ቦረና ራስ መስደይ አሁን የታስተው ደምቡን እንስራ ነው ደምቡን ከሰራና አሁን ከቦረና በረሰብ ወይም ከሌላው መምቀርበው ችግሮች እንዴት ናቸው እንዴት ነበሩ ለዛ ችግር ዋናው ማን ነው ባለቤት ቦረና ነው ርቦሬ ነው ጸማይ ነው ሐመር ነው ይሄ ከሆነ በዚህ ቦታ ሐመርም ከሆነ ሐመር ይመከራል ርቦሬ ከሆነ ርቦሬ ይመከራል ቦረና ከሆነ ቦረና ይመከራል ገለብም ከሆነ ገለብ ይመከራል ከዛሬ ቀን ጀምሮ ይቅር ብለን እንይለፍ ነው ያሁኑ ከያ ይሄን እንዴት አዩት እነሱ የባህል መሪዎች ያንዳንዱን ህብረተሰብ ለማሳመን ለእርቀ ሰላም ለመግባት መተራረቅ አለብን የሚለውን ስሜት ሁሉም እንዲገባና እንዲቀበሉ አደረጉት ንግራ ናንዋ ዲባ ናንዋ ዲባ ኢምቦሬ ተሎካይ ናኔ ኢምቦሬ ተሎካይ ዋ ዲባ ዋ ዲባ ሸመህ ሸማ ዋ አርላ ዋ ወንቶ ዳይ ዋ ዳይ ዋ ዳይ ዋ ዳይ ወንቶ ሳሉ ኢሪዋ ኦሃሬ ኢሪዋ ኦሃሬ ሄዶ የርክ ኩባይ ማይ የቡኖ ኤሌማ ሚና ምን እንደነበረ እንዴት ተጠይቃታለች አይ ሰው ወሮ ወን አይሆን ነገ ያገኝ
ይሎ ነጋገ እነ ወዲ ነጋዘገ ባንቂ ሁካይ ሸሬ አምባዳ ባንቂ ፈንደ ካኩ ካይ አምባይ ተራቀው ወል እኔ ኪደርኛ ፈያኔ አመይሽ ፈያኔ እንታል ዶቢ እልንደን ፈያኔ ቆሌ የነ ድርፊ እንደን ፈያኔ ናሲ የነ ገቢ እንደን ሰላም በሁለት እግር ቆሞ በዚህ ህዝብ መካከል ዘላለም እንዲኖር ብሎ እንድታደርጉ ብሎ ለሽማግሎች ወይም ባህል መሪዎች እንደዛ ነበር። ስለዚህ ሴቶች የሰላምን እንደውም የባህል መሪዎችን ለማደፋፈርና ለማንቀሳቀስ ለማሳመን አቅም አላቸው። የመጀመሪያው ትዝም ይለኝ የጦሮቹን ማዶልዶም በድንጋይ ተቀጥቅጠው ጫፋቸው ተቀጥቅጦ ወደ ውስጥ ሰውን ለመውጋት እንዳይችልም ወደ ውስጥም ተመጣ ጫፉ ጠፍጣፋ ሆነ። ግራና ቀኝ ስላት ያለውም ደሞ ሰው ወቅቶ ሰው ቆዳውን በስቶ የሚያሰቃይ ነው። ያም ሰውን ህይወት ከማጥፋት ሌላ ሰውን ለማሰቃየት ካሁን በኋላ አትችልም ተብሎ ግራና ቀኝ ሁሉ ተደብድቦ ዱልዱም ተደረገ። አርፎ ወልግንደው አይ አርፎ ዳት ወልግንደው ባግብሽ ወደዲ አንኩ ዱዲ አንኩ ዱዲ አንኩ ናፊገት አንኩ አዲ ኩይሳውን ጦሮቹን ሰብረው ነበር። ጦሮቹ ተሰበሩ። እሺ ኩይሳ አናት ላይ እዚ ላይ ነበር አይደል? አዎ ኩይሳ እዚ አናት ላይ ተቆፍሮ እሺ ጉድጓድ ተሰራና እንግዲህ አንተን ጦር የሚባለው ነገር ከኛ ምድር ከኛ ማካከል ተነስተ ጻብ መጫር አትችልም እንድትጣፋ አርገናል ጉርጓድ ውስጥ ከተናል። እንደዚህ ሰብረውት ነው። ሰብረውት ነው በዚህ እንዲይዘው በጉልበታቸው ሰብረውት ጦሩ ከዚህ የተቀጠቀጠና ጂንፎ ማለት ይሄ በዚህ በኩልም ምጋባጦ እንትን አለ ጂንፎ የሚባል ጂንፎንም አንድ ላይ ሰብረው አንድ ላይ ለቁልቁል ስለቱን ወደ ውስጥ ከተቱ። አዎ ወደ ውስጥ ከተቱና በላይ ላይ አፈር ለመመለስ ምስጡ ያው ይበላዋል ማለት ነው። ምስ እዛ ውስጥ አንተ ካሁን በኋላ የምስ ምግብ ነህ ለምስ ሰተና እኛን አትወጋን አታጣላን። ስጦታዎችን ሁለቱን ነገር ሸንቆር ከዛ በኋላ የእርሻ መሳሪያ ልምጩ ከብት መጠበቂያ ቡማ አሉን ጋር አርከረ ቡማ ሳይዳ ደለባ ሙራስ አይ አታ ግዳይ አና መዳተ ያሮ ሀመር ቡራ ቡራ ቸን ካሮ ቦራ አይገቶ ምኛን ዲ ሰሬ ሱባ አይገቶ ካኝ ለሲ ሲያኒ ማሰሪ አለብን ኮንሶ በሰላም እንዲገባ ሆሮሮ የሚባል ከአናቱ ልዩ ምልክት ያለው ያ ነገር ለቦረና ትልቅ እንትን ነው። በባህል እንትን ነው መሳሪያ ነው እና ለቦረና እሱ ተሰርቶ ከዛ ለቦረና ሽልማት የተሰጠም እሱ። ይሄ ማለት ለዚህ ሰላም ሰው ምን ያህል ትኩረት እንደሰጠና ከብት የታረደ ስለመሆኑ የበሬ ምንድቻ ይዞ ወደ ቦረና ወደ የሀገራቸው ይዞ ሄዶ ለዛ እርቀ ሰላምና ጉባኤው ላይ ለመሳተፋቸውና አንድ ነገር ላይ ደርሰው ወስኖ ለመምጣት ምልክት ይሄ ተደርጎ ተወሰደ። ሞራ እዚ ላይ ምትደረጋው ክበሩ አዎ ማን ነው ይከበሩ እና
ክብር ቦታ ሰተና እንደማለት ነው። አዎ የሰው ፈገግታና ደስታ የዛን ጊዜ ምንም ጊዜ አይረሳኝም። ከዛ ደግሞ ሞራ አንገት ላይ ያል ይጠይቃሉ። ምንድ የት ነው ሄዳችሁት? ለምንድን ነው ሄዳችሁት የሚለው በየመንገዱ የሚገጥመውን ሰው ከየት ነው የምትመጡት? ዛሬ ምንድቻና ሞር አንገታችሁ ላይ ምንድቻ በእጃችሁ ላይ እ ምልክት ራሱ ተናጋሪ ነው። እኛ ስንት ብሔረሰብ እዚህ የተሰባሰብነው ሰላም ፈላጊ ነው። ሰላም ለመሰረት ነው። ሞራ የኔ ዘሮች ናቸው። እያመቃቁ እያ አባት ሌላ አባት የላቸውም። አባታቸው እኚህ ናቸው። አዎ የራሴ ናቸው፣ ወንድሞቼ ናቸው። ገለበታ ገለብም እንደዛው እኮ ይተኮ የምናስራው ቁርበት አንድ ነው። ሙሉጌ ተካ በእግራችን ላይ ልጃገሮች የሚያደርጉትና የነሱ የሚያደርጉት አንድ ነው። አማርግን ከስ አማሮችም እንደዛው ነው። ግን በስህተት የተነሳ ነው የምንዋጋ እንጂ እሰው በግጭቦ ዳውሉና ከቅድሚያ አያቶቻችንም ድረስ ከነሱ ጋር ልንጣላ ተጃለው። ግን በኃጢአት ነው እንጂ የማንጣላ ሰዎች ነበሩ። ይራ እንገሬ ከደቀ ሱራ እንግያ አጋ እንተ ቃላ ካላ እንተ አጋ ከማክችልኝ አከታን ለመሶ ወልት ዳዳ እንፎኮራ አሎና ካናጋይ ነማካና ጄስ የደ ካንት ዳዳ ካና አረ ካዬ ደማ አዱሱን ጋሪ ፊጅሩን እግዳጋይ ከራ አዳ ፊትኒ ወንሱለን አዶ ወንቱ ዶቲ ነማካና ናፉ ዳንዴቲ የደ ዋናካስ ድሩ ወሰናኒ ጅራ ማኑሳነ ሱንደምታ ሚልቦሩቲ እበሉ መታ ቀባ እበሉ ቁቤ ቀባ እበሉ ማሊን እንጅር ታሊላን ሹንፋ ቀብ ማሊ መቀኑ ጉባይ ፉሉቱ ቡፋቴ ሚልከቲ ካሲለም ቢይራ አዳባቱ የዳኒ ሁላጭ ፋላ ደውባ ላኛኛ ጋይ እግነ መደው ይየረ እብረ ማለ ማዲ የዛ ራራጎ አሪ ውረኑ ወፎ ካድ አንን ወርጀና ወረንታ ፓላ ወስክደር ዳኒ ፋለ ነው አተባካሁ መራዲ ኩጻ ወራን ሲያደን አተባካሁ ዳቀስ ጨጭን ተዳደም ፔንታን ሽሸደው እሺ ዳቀነ እኮን ካንከሳ ኦይሰደ ገንታ ያጋ ከዳ መልካነሳ ወዳ አጋንቲ ዲማት የሚፈራበትን መንገድ እዚህ ቅርብ አለ ቾበር ኦሽ ያውና እዛም አለ ኦሞ ኦሞ ላይ ሙርሶ ገርና ሙርሶ ድረስ ላይ ጅማ ነብ እዛ ጅማ ድረስ ላይ ቾ ነብ ለቡር የሚባለው የገለብ አገር ውስጥ ኦሞራቴ ነብ እዛ ኦሞራቴ ድረስ ከታ አጋደር እዛ ሁሉ ይከነ ገሸህ አሁን እኔ ነግሬዋቸው ንቆበት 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 ይከን ታዌ እይ ውሃ ሊማት ሊወጣ የሚችለው ወይም ተስማሚ የሆነውን ቦታ ሁሉ እየመረው ቡንታል ቡሞችም ያሳያል እ ገለቦችም ካርታል ካሮችም አማርታል አማሮችም እንታል እኛም ኡልታል መርለ እንትነር ቦሮችም ኮንሶል ኮንሶችም ጸማይታል ጸማዮችም ቦራንታ ኢሚሶ እንኳን ገንታል ቦራናዎችም ወራ አንሻይስ ወደዚህ ቀርቦ ኪ ንቁር ቅሉ ሽዳሎ ሩቁ ባይ ለግለ ዱቦ ሆዲ ዱቦ ሆዲ እንጫጫ ካኩል መላ አይ አይ አጉም ለሶፋያ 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 ለደተውማን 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 ነቆፖና ሄጆ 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 ነቆፖና ሄጆ ነቆፖና ሄጆ ነቀርነቁም ማም ነቀርነቁም ማም ነቀጆቆ ቆቡይ ነቀጆቆ ቆቡይ ነቆፖና ካፓካና ዳ ሚያጆከል ቢዱ ዘኸነ ጦቢያ ነገይት ቢዱ ዘኸነ ጦቢያ ነገይት እነ ጦቢያ አውረሰ ተከነ ኮድን እነ ጦቢያ አውረሰ ተከነ ኮድን ፈረጋላስኒ ኸነ ለገዱላጃ እንደ ሰሃበቲን ፈረጋላስኒ ኢኑን ጋሃና እንደ ሰሃበቲን ጦቢያ አንድ ነዴደ አንን ዋኮዮ ዋኩኑ ለኩም ቀባ አባ አባ ዋኩኑ ቀባ አባ ፈረካኔ ዋኩ ዶኳይዳ አይዳ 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 ሩንኮ ናረሽ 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 ዋኩ ቀባ ባሬሪሱ ሬሪሱ ዋኩ ሬሪሳ ሬሪሳ አለ ናጋይታ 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 ወራንኮ ዶና ከርሚቷ ግን አልቲ ዶቸ ናልቶቸ መኮላ ኮላ ዱባ ዳ ወራና ጋያል ካንደ ጋይ ኩቲ ወራና ሳቦ ጎኒ ናጋይ ወራነ ንያዲን ወራኒ ያደባር ወራኒ ያዲን ወራኒ ያዲን ወራኒ ያዲን አምቱ ያዲን አማ ያዲን አማ ኑ ባርባድ ኑ ፌሳ ያባይ ላፍቲቴን ናጋያ
ግራዝማች ሱራጊኑ ቀያቸው ሀገራቸው እንዲሁም መላውን ዓለም ሰላም እንዲሆን ሲለምኑና ሲመርቁ ኖሯል። የሰላሙ አምባሳደር ግራዝማች ሱራጊኑ ስለ ሰላም ሲሰብኩና ሲደክሙ ኖረው በተወለዱ በ114ኛ ዓመታቸው ከዚህች ዓለም በሞት ተለይተዋል። እኛም በአሁኑ ፊልም ላይ እንደሚታየው ተመልሰን ወደ መቃብራቸው ሄደን የሳቸውን ትዝታ የሳቸውን ኑዛዜ የሳቸውን የሰላም ገድል የህይወታቸውን ልፋት ለማሞገስ ለማስታወስ ለመዘገብ ነሄንን ፊልም አነሳሽነታችን But we know from history and comparative study of culture that honor and shame are two very, very strong motivations for people to act or refrain from action. So we need to work very explicitly on all levels, on the local and the regional and the national level, on an ethics that condemns bloodshed and shames killing. ሰላምን ለማምጣት ግራዝማች ሱራጊኖ ትልቅ አስተዋጽኦ በጣም የሚመሰገን ሚና ነው ተጫወቱት እና ይሄ ፊልም እሳቸውን ለማስተዋወስም ጭምር ነው ተሰራው እንደምታዩት ፊልም ውስጥ እሳቸው ሽማግሌ ሆነው ተመልሰው ፕሮፌሰር ኢቮ ስለ እርቀ ሰላሙ ሲያነጋግራቸው እስከ ቦታው ድረስ ሄደው እንደምንም ሄደው ለመጨረሻ ጊዜ ጦርነትን ረግመው ነው የሞቱት። አቶሜ አንቶ